سلام دينا تشوف بزارولت تسمو خلت هنا يقول ده وش اللي قرأ تشوف بزارولت يا بدر مسجد الشيخ يهونت عبدو ياسين يكبر سنة سرعة تفلس ما ولا مهونو بأتلانت النولت قد ياسي فلس من دنا بريهونا ويميلو النجار بتمل كتى يعني وش مرجع وش نجار وش هالوين كذي بالله فهم دقمو لموتر أشكر كاري وش مل كام زين اللي بالي مش المرجع كاري سوا كتام مستدادر وتوال كذي كدم بمل لارد سوا ببزوا كوابي وش لين كسي كاسي قد بتتلو باتشو ينبرو موتر سايكل وش زاري م يتكلم كلو باتشو كوابي وش تلاقيه تو تاوك مالت ከተወሰኑ አካባቢዎች በስተቀር ሞተር ሳይክሎች በነጻነት መንቀሳቀስ እንደሚችሉ መረዳት የሚያስችል ነው ማለት ነው። እናንተም ደግሞ የፕላስ ምልክቷን በመጫን በተሰብ እንድትሆኑ በአክብሮት እየጠየቅኩኝ ወደ ቀዳሚ ጉዳያችን አሳልፋችኋለሁኝ። የበድር መስጂድ ሼክ የሆኑት አብዱ ያሲን በዛሬው ዕለት የቀብር ስነ ስርዓታቸው ተፈጽሟል። በርካታ ህዝብ ሙስሊሙ በተገኘበት የቀብር ስነ ስርዓታቸው የተፈጸመ ሲሆን ወንጀሉን እስከሚጣራ ድረስና ፖሊስም ደግሞ ክትትሎቹን አጠናቆ ተጠርጣሪዎችን በቁጥጥር ስር አውሎ ለፍርድ እስከሚያቀርብ ድረስ በተለይ በማህበራዊ ስርገጾች ላይ ከግድያው ጋር በተገናኘ የሚሰራጩ መረጃዎችን ሰዎች ከማስተራጨት እንዲታቀቡም ጥሪ ቀርቧል። በአዲስ አበባ ከተማ በአዲስ ከተማ ክፍለ ከተማ ወረዳ 14 በአስኮ አዲስ ሰፈር የበድር መስጂድ ኢማምና ኸጢብ እንዲሁም በመስጂዱ የተለያዩ ኪታቦችን በማቅራት የሚታወቁት አቅሪ ሼክ አብዱ ያሲን ከይሻ ከሶላት በኋላ ከበስተጀርባቸው ላይ በተተኮሰ ጥይት ነበር በትላንትናው ዕለት ጉዳት የደረሰባቸው። የኢሻ ሶላታቸውን አገባደው ወደ መኖሪያ ቤታቸው ሲያመሩ ድልድዩ አካባቢ ላይ በተተኮሰ ጥይት መታታቸውን ከአካባቢው ሰዎች የሰሙ የመረጃ ምንጮቻችን ነግረናል። ከዚህ በኋላም እንግዲህ የተጠርጣሪዎች ቁጥጥር ስር ባይውሉም እንኳን ነገር ግን ወዲያውኑ ህይወታቸው ያላለፈው ሼክ ወደ አቤት ሆስፒታል ለህክምና ተወስደው እንደነበረ ለመረዳት ተችሏል። በአቤት ሆስፒታል ላይ ህክምና ሲደረግላቸው ቢቆይም ግን በመጨረሻም ህይወታቸውን ማትረፍ ሳይቻል ቀርቷል። በዛሬው ዕለት ታዲያ የሼክ አብዱ ያሲን የቀብር ስነ ስርዓት የተፈጸመ ሲሆን ሼክ አብዱ ያሲን የቲም ልጆችን አሳዳጊ እንደነበሩም ለመረዳት የተቻለ ሲሆን ህዝበ ሙስሊሙ ታዲያ ይህንን ተግባራቸውን በማስቀጠል ድርጊታቸውን እንዲዘክርና እንዲያስቀጥል ጥሪ ቀርቦለታል። ወደሁለተኛው መረጃ ስንሻገር ደግሞ በአዲስ አበባ የሞተር ሳይክሎችን ጨምሮ ከሁለቱን በላይ የሆኑ ተሽከርካሪዎች የተከለከሉባቸውና መንቀሳቀስ የማይችሉባቸው አካባቢዎችን የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ በዛሬው ዕለት ይፋ አድርጓል። የአዲስ አበባ ፖሊስ ሞተር ሳይክሎችና ከሁለቱን በላይ የሆኑ ከባድ ተሽከርካሪዎች ከነገ ጀምሮ ማሽከርከር የማይችሉባቸው መንገዶችን ይፋ አድርጓል። በዚህም መሰረት ከቦሌ ኦሎምፒያ በመስቀል አደባባይ በብሔራዊ ቤተ መንግስት 4 ኪሎ በሁለቱም አቅጣጫ የተዘጋ ሲሆን የትራፊክ ፍሰቱን ለማሻሻል ያስችሉ ዓለም አቀፍ ይዘት ያላቸው የትራፊክ ምልክቶችም መተከል መረጃውን ተጠቅሷል። አዲስ የተተከሉት ምልክቶችና ማመልከቻዎች ከሁለቱም በላይ የጭነት ተሽከርካሪዎችና ሞተር ሳይክሎችን የሚከለክሉ በመሆኑ በተጠቀሰ መንገድ ከነገ ጀምሮ መንቀሳቀስ እንደማይችሉ አውቀው ሌሎች አማራጮች መንገዶችን እንዲጠቀሙም የአዲስ አበባ ፖሊስ አሳስቧል። መሰለኝት መረጃዎችን እንድታገኙ ታዲያ እናንተም የፕላስ ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት በድጋሚ ጠይቃችኋለሁ።